جنزب دستاني ستال حتى كاكمون يميو كبس دقمو متفياو جنزبنو باندوكت ببزو مليين دولاري ميقمت نبرتي اللاتشو بقزوة كفتن ياكي ساروست قبتو نرواتشو مسكل قلبلو استواشات توال هيو تاتشو نسكمات فاتي موكرو بزوالو لزاري كهاب تمام مالي تشكن تروس لودكو عقي توسلاتو حتى كاكمون سلال چالوبت ياوروبا اگر كواست تواتوش عمستون بچان ستن نورادلان روسيا ويان جنزب لماطفات سكندوتش بقالو لماغنيت كن اجيق ملفات ينوربنال يميل ابابال اللهچو باند تنش كارد بمداف طقطا وينم يجي سلكن تاب بمادرك يالون كله ماطات يتشالال تكنولوجي هن ياكل قلال ادرغوتال يا اوروبا اغر كواس تچواچوچ جنزب لماغنيتم جنزب لماطفاتم قربناچو بري اتمالو بري اقاتلالو انداندوچو يساتو نبلبال راساچون اسكماقاتل درس يغرفاچوال ከጆርጅ ቤስት እስከ ዲየጎ ማራዶና ቱጃሪ ነበሩ አወዳደቃቸው ያላማረ ብዙ ናቸው ስለነሱ ብዙ ተብሏል ለዛሬ ከታሪክ ማህደራቸው ውስጥ አስደንጋጭ ሆኑ የቅርብ ጊዜ ትዝታዎችን ብቻ እንመለከታለን የተሳሳተ የህይወት ምርጫ ከፍተኛ የሆነ የቁማር ሱስ ከልክ ያለፈ መዝናናት መምረጥ አግይቶ ለማጣታቸው ዋና ዋና ምክንያቶች ናቸው የሚላስ የሚቀመስ እስከ ማጣት ድረስ ከገነት ወደ ሲኦል የተደረጉ ጉዞዎች ብለናቸዋል አርሰን ቬንገር ባንዶክት ሜዳ ውስጥ ኳስን ሻሽሞነሙን ጋሪንቻን ያስተውሰኛል ያሉት ኮትዲቫራዊው ኢማኑኤል ኢቦዬ በኢምሬትስ 7 ዓመታትን ቆይቷል በሰሜን ለንደን 214 ጊዜ የመድፉ መለያ ለብሶ ተጫውቷል የሚወደው 27 ቁጥር ለጀርቪኖ ሲሰጥበት ያቆረፈው ኢቦዬ ብዙም የምሰለፍ ድል ሲያጣ በአመት 2.6 ሚሊዮን ዶላር እየተከፈለው ወደ ቱርክ ጋላታሳራይ አምርቷል ኢቦይ ወደ አርሰናል ከመግባቱ በፊት የዝና ማማን እየጀመረ ባለበት አውሪን የተባለች ቢልጀማይትን ተዋወቀ ፍቅራቸውን ወደ ትዳር ቀየሩት 3 ልጆችም ወለዱ 16 ዓመታትን በፕሮፌሽናል ደረጃ የተጫወተው ይተጫዋች ከትዳሩ መፍረስ በኋላ ባዶ እጁን ቀርቷል ጎዳና እስከመውጣት ድረስ የድህነት ጥግን አይቷል ራሴን ለማጥፋት ካምሮይ ጋር የሞገትኩት ብዙ ጊዜ ነው ይላል ሳገኝ የነበረውን ሁሉ ለባለቤት ይሰጣት ነበር ፊርማን ስጠይቀኝ ለምንድን ነው በየጠይቀያት አላውቅም ግን የኔ ግር ኳስ ጀምበር ስጠልቅ ፍቅራችንም ቀዘቀዘና ተፋታን ይላል ንብረቱን ሁሉ ስላጣበት አጋጣሚ ሲናገር በፍርድ ቤት ትዛዝ የመኖሪያ ቤቱን ጭምር አሳልፎ እንዲሰጥና ልጆቹን እንዳያይ የተከለከለው ኤቦይ እጅግ መጥፎን ጊዜ ያሳልፋል ልብሴን የማጥብበት ማሽን እንኳን መግዛት አልቻልኩም የፋብሪካ ሰራተኛ የሆንኩስኪ መስለይ ድረስ እጆቼ እየተላጡ ነበር ልብሶችን የማጥበው የመኖሪያ ቤቴን ለቀሁታስ ባል ግን ህይወት የበለጠ ጭልምልም አለብኝ ይላል ይህ ቤት ለኔ መደበቂያዬ ነው መብራቱን አጥፍቼ ማንንም የለለ እንዲመስል ሸሸግበታለሁ ያለሁበትን ሁኔታ እንዲያውቁብኝ አልፈልግም በማለትም ወደ ኋላ መለስ ብሎ ያስታውሳል ኤቦይ የተሳሳተ ህይወት ምርጫ ነበር እሱን ሳይሆን ገንዘቡና ንብረቱን የምትወድ ሚስት አግብቶ ተሰቃይቷል አለመማሩን ጎርሶታል ያ ለብዞች የሚተርፍ ተከፋ የነበረው ኳስ ተጫዋች ለጠበቃ እንኳን የሚከፍለው ገንዘብ ስላልነበረው ተስፋ ቆርጧል መኖር የሚገባይ ሰው አይደለም በማለት ራሱን ለማጥፋትም ጭምር ሞክሯል በጓደኞቹ እርዳታ የስነ ልቦና ህክምና አግኝቶ ይህንን ታሪኩን ለመናገርም በቅቷል ጊዜው 2003 ቦልትራፎርድ አዳዲስ ፊቶች መጥቷል ቲም ሃዋርድ ሊዩሳ እንዲሁም ክርስቲያኖ ሮናልዶ በቲያትር ኦፍ ድሪምስ ተአምር ሊያሳዩ ተጠብቀዋል ኤሪክ ጀምባ ጀምባ ከነዚህ ውስጥ ይጠቀሳል በ2002 የአፍሪካ ዋንጫ ካሜሮንን ለክብር በማብቃቱ ፈርጉሰን ተማምነውበታል የሮይኪን ምትክ እንዲሆንም ተፈልጓል ኤሪክ ጀምባ ጀምባና ሮናልዶ የመጀመሪያ ጨዋታቸውን አንድ ላይ አደረጉ አጀማመሩ አይከፋም በሂደት ግን ስህተቶችን የሚያበዛ ሆነ ብዙ የተጠበቀው ኤሪክ ጀምባ ጀምባ ከ39 ጨዋታዎች የበለጠ ሳይያደርግ ወደ አስቶን ቪላ ተሸኘ ሮናልዶ ለባሊን ዲዮር ክብር በሚበቃበት አብሮት የፈረመው ካሜሮናይ ግን ተራሰው ሆኗል በወቅቱ በወር 75000 ፓውንድ ተከፋይ ቢሆንም የገንዘብ አጠቃቀሙ ፈጽሞ ከሌሎች የተለየ ነበርና እዳ ውስጥ ቀዘፈው የተጫዋቹ ወኪል ነገሮች ከረፈዱ በኋላ የገንዘብ አወጣጡን ለማስተካከል መጣሩን ይናገራል ኤሪክ 10 ቅንጡ መኪኖች ነበሩት ሁሉም የባንክ ዕዳ አለባቸው 30 የባንክ አካውንቶች ነበሩት በሁሉም ተበድሮባቸዋል እናም የሚያገኘው ክፍያ እዳ ለመክፈል ነበር የሚጠቀመው ይላል ወኪሉ
እሱ ለነገሮች ግድ የለውም ህይወት ዛሬ ብቻ ናት ብሎ የሚያምን ነበር ይቺን ፕላኔት እሱ ያውቃትም መለስ ብሎ ስላሳለፈው ማስተዋስና መጸጸት የማይፈልግም ማንቸስተር ዩናይትድ መጫወት በመቻል ይኮራለሁ በውሳኔዎቹ ሁሉ አልጸጸትም ፈጣሪ በጻፈው መንገድ ነበር የተጓዝኩት ይላል ባንዶክት በለንደን ፍርድ ቤት አጓጊ የችሎት ሂደቶች ውስጥ ዋነኛ ሆኖ ነበር በኒውካስትል እና በብዙ የፕሪሚየር ሊግ ክለቦች የተጫወተው ፖል ጋስኮይን የእንግሊዝ ብሔራዊ ቡድን ወሳኝ ተጫዋች እስከመሆንም በቅቶ ነበር ሜዳ ላይ የሚያሳየው ብቃትን ሁሉም ይተማመኑበታል በወቅቱ ከ14 ሚሊዮን ፓውንድ በላይ በእግር ኳስ አግኝቷል ግን እግሩ ሲከዳው ፈላጊም ሲያጣ ያጠራቀመውን እየቆጠበ በመጠቀም ህይወቱን ለመምራት ወሰነ ከፍተኛ የሆነ የአልኮል እና ደንዛዥ ተጠቃሚ ስለነበር ለነገው የሚሆነው አልቀረውም የቁማሩ ሱስ ደግሞ ዳግም ማግኘትን እንዲያለም አደረገው ግን አልሆነም ፖል ጋስኮይን ያለውን ሁሉ እየሸጠ ሱሱን ሲያስታግስ ከቆየ በኋላ የ32000 ፓውንድ የታክስ ዳውን ዘነጋው በዚህም ፍርድ ቤት በመቆም የምከፍለው ምንም የለኝም ብሎ ኪሳራ ውስጥ መዘፈቁን አስረዳ 25 ዓመታትን በከፍታ ተጫውቷል የሶስቱ አናብስት የማይነካው ግብ ጠባቂ ነበር የእንግሊዝ ክለቦች ፊርማውን ለማግኘት የሚጫረቱበት ጭምር ዴቪድ ጀምስ ባንድ ወቅት ሳምንታዊ 50000 ፓውንድ ተከፋይ ነበር በብዙ ሚሊዮኖች የሚቆጠር ንብረት ያፈራ አርቆ አሳቢ ይመስላል ከእግር ኳስ ዓለም ሲገለል ግን ከፍተኛ ችግር ውስጥ ራሱን አገኘው ጀምስ ገንዘብ ለማጥፋት አንድ ሰከንድ እንኳን ወስዶ የማያስብ ነው የወደደውን ነገር ለማድረግ የማያመነታ ጭምር መጨረሻው ግን የቤት ዕቃ እስከ መሸጥ ድረስ የዘለቀ ሆነ የራሱንና ከሌሎች ጋር የተቀያየራቸውን ከ150 በላይ ቲሸርቶችን እስከ መሸጥ የደረሰው ዴቪድ ጀምስ ቤት ውስጥ የሚላስ የሚቀመስ እስኪያጣ ድረስ የድነት አረንቋን አይቷል የዘፈን ካሴቶቹን ጭምር ለመሸጥ ተገዷል ለዴቪድ ጀምስ አግይቶ ማጣት ከልክ ያለፈ አባካኝነትና የከሸፈ ትዳር ዋና ዋናዎቹ ምክንያቶች ናቸው ሙሉ ስሙ ዌስሊ ማይክል ብራውን ይባላል አምስት ጊዜ የፕሪሚየር ሊግ አሸናፊ ነው ከዋይኒ ሮኒም ከማይክል ካሪክም አምስት እጥፍ የሚበልጥ የመኖሪያ ቤት ተከራይቶ ይኖር የነበረ ኮከብ ነው የተለየ ሱስ የለበትም ፈተና የበዛበት የትዳር ህይወት ውስጥም አልገባም ግን መኖር የሚፈልገው ከቡድን አጋሮች ሁሉ የበለጠ ውድ በሚለው ነው ለሱ አምሮ መታየት በገንዘብ ነው ከምንም በላይ ያልተጠና ኢንቨስትመንት ያደርግ ነበርና ቀስ በቀስ መንሸራተት ጀመረ የገዛው የርሻ ቦታ ጭምር የሽያጭ ዋጋው በግማሽ ቀነሰ በመጨረሻም የተጠራቀመበት ብድር ብቻ ቀረው ያለፉትን 6 አመታት በህይወትና በሞት መካከል ነበር ያሳለፍኩት የሚለው ዌስ ብራውን ቤቴን ዘግቼ ብቻዬን በተስፋ መቁረጥ ውስጥ ለመቀመጥ ተገድጄ ነበር ይላል አሁን ስለ ነገ እንዳስብ የሚያደርገኝ ምንም ነገር የለም እድሜ ልኬን የባንኮችን ብድር ስከፍል እኖራለሁ ሲልም ተናግሯል ጥናቶች እንደሚያሳዩት ከሆነ ከ40% በላይ የእንግሊዝ ፕሪሚየር ሊግ ተጫዋቾች ጫማ ከሰቀሉ በኋላ አግይቶ ማጣት ነው ያሉ እስካሁንም ብዙ ታሪኮች ተሰምተዋል ለሁሉ ምክንያታቸው ብዙና የተለያየ ነው ከገነት ወደ ሲኦል የተደረጉ ጉዞዎችን ስታስቡ አምሯችሁ ውስጥ ማን ይመጣል ኮሜንት ላይ አጋሩን